መንፈስ ቅዱስ አንድ አምላክ አቃባይል ማፍራቆልቆሎቲን የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ያን ዋቀየው እንደከሰንደቃታው ዛሬ የእግዚአብሔርን ቃል የምናካፍልበት ሰዓት ይሆናል። አይሮ ካናዱ ቢዋቀዮ ይሮ ወሊን ማንታ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬ ካለሳረስ እስከ ለዘላለም ያው ነው። በራማ በራቲ ስማጣ ክብር ለእግዚአብሔር ይሁን። ዋቀዩ ብልፍናተው ዛሬ እግዚአብሔር አረዋቀዩ ለምሰሙት ሁሉ ይናገራል። ነመረገው እንደትንዱባታ የልብ መዘጋጀት ከሰው ዘንድ ነው ይላል። ቆጳውማ ነው ወከ ደጀ ማርስ ግን ከእግዚአብሔር ዘንድ ነው። ዴቢንገር ዋቀዩ ወከ የልብ መዘጋጀት ከሰው ነው። ቆጳውማ ለጴራ ነው ወከራ ማርስ ደሞ ከእግዚአብሔር ነው። ዴቢንገር ዋቀዩ ወከ ተውል ለእግዚአብሔር ይሁን። ዋቀዩ ትብልፈናተው ሁልጊዜ ተዘጋጅተው እግዚአብሔርን የተጠበቁ ሰዎች አላፈሩም። የሮንዳ ቆፓን ሩዋቀዮ ነከተን እለያን እግዚአብሔርን በመታመን የምጣበቁ አያፍሩም ማለት እግዚአብሔር ቃል ዋቀዮ ነመንቲራ ነው ረከተኒ እንቃናን እጭ ቢዋቀዮ። ስለዚህ የገባችሁ የክርስቶስ ኢየሱስ ሰላም ሁላችሁ ጋር ይሁን። ወሪ ሰንተኒ ነጋን ክርስቶስ እንደከሰንዶካቶ ኢየሱስ ክርስቶስ በሁሉ ነገር ጌታ ነው። ኢየሱስ ክርስቶስ ሁሉ ማረት ጎፍታ ወይዘሩም ስመችም ባይመችም ኢየሱስ ጌታ ነው። ቀለንስ ልጅ አይደለም እጨቹ ባተለ ኢየሱስ ጎፍታ ነገሮች ቢመችም ባይመችም ኢየሱስ ጌታ ነው። ወንቶን ምጀታን ልጅ ባተነስ ኢየሱስ ጎፍታ ሁልጊዜ ይሮንዳ ኢየሱስ ጌታ ነው ለማለት ኢየሱስ ጎፍታ ረጀቹራ ሁኔታዎች አይወስኑንም። ሃሊ እንዳገስ በማንኛውም ሁኔታ ኢየሱስ ጌታ ነው። የሮማ ከብትለ ኢየሱስ ጎፍታ ሃሌሉያ አሜን። ለእግዚአብሔር ይሁን። ዋቀየ ፍልፍናቶ ዛሬ ጸልየን ቀጥታ ወደ ቃሉ እንሄዳለን። ከረነቱዩ ከለቲ ማንገረዱ ቢዋቀዩ ደምና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀየ አባገኛ ገለኔ ፍልፍንስ ይፈታ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከሳን ፐርሲሱ ዘፍራጋሪ ሳኒ ከነጀለም የቆመረፈም የሚያስተምረን መልካሙ ያንተ መንፈስ እሰጠን እንኒ ወርሲሱ አፍሪካን ጋር እንፋገና መጻፍትን እንዲያስተውሉ አይምራቸውን ከፈተላቸው ተብሎ እንደተጻፈ ጻፈታ ከሳኑ በተኒቲ ሰሙሳኒ በነብጅ ለሚያቁሙ በረፈም መጻፍትን እንዲያስተውሉ አይምራቸውን ይከፈት ዱብጫከው በተኒቲ ሰሙሳኒ ከምፓናሚያቶ ለሰሚውም ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይምጣ። ካንደበቱ ኦፊስ ካንአጋው ኦፊስ ካንገርጋሮ አያንኪ ሃዱፍ ታላቅነቴ በኢየሱስ ስም ይገለጥ። ጉድንኪ አሞላት ሰማት በእኛ ትዩ በወገኖች ትዩ ይከፈቱ። ሳሚን ቀጥማጅሩ ቀጥቦሎኒ ኮጅራኒን ከምባናሜ ሃቶ ልባችንን አንተ ብቻ ተቆጣጠር። ለጴከኛ ትሩዋን ኡንፈጥ አንተ ብቻ ተናገረን። አትሩዋን ድባጥ የሊዲያ ልብ ከፈት እግዚአብሔር ልባችንን ክፈትልን። ለጴ ሊዲያ ከምባንቴ ጎፍታ ለጴከኛ ነው ዲባኒ የሰማይ ደጆችና በሮች ይከፈቱ በእኛ ላይ። ሰሚን ዋቀራ ከምባናሜ ሃቶ በጌታ በኢየሱስ ስም ተናገረን። አቃጎፍታ ከኛ ኢየሱስን ትድባጥ እኔ ግን በጽድቅ ፍትና ያለው አንብቀሩ ቀጀሉ ማፉለከኒን ላላ ክብሬን ሳይ ይጣግባለው እንዳለ ዳዊት ኦልፍነከ ጋፋን አርጉኒን ቁባክ በዳዊት ጀደ እባክህ እግዚአብሔር ሆይ ክብሬን አሳየን። ማለው ጎፍታ ኦልፍነከኑ ቲያገርሲ ማዳኒን አሳየን። ፋይሱከኑ አገርሲ ታላቅነቲን አሳየን። ውድነከኑ ታገርሲ ድምጽን አሰማን። ሰገለገኑ ዳገይ በመንፈስ ተናገረን። አፍረገኑ ድባት በቃሌ ተናገረን። ድብከኑ ድባት ቃልን ተርትርልን። ድብከኑ ፊክ ቃልን የምትረትር የእግዚአብሔር መንፈስ በኢየሱስ ስም ይገለጥ። ድብከ ከኔኮ አፍርከ አሙላቱ አንተ ብቻ ተመላለስ። አትዱዋን ደደቢ በክብር በግርማ ተመላለስ። ሱራብ ዝምቦዳን ደደቢ ያካ በጎኖች ላይ ከበረ የትኛው ነው ቀንበር ሰበር ዋን ጆን ከሞ ቦለተ ቆረተል ፋቲ መቃየስ ሱር ባርነት ሰበር ከርቡማ ነው ከታ ከንጨብያቶ ሱር ቀንበር ሰበር ዋን ጆን ነው ከታን ከንጨብያቶ አሁንም ቀንበሩን ከአንገት ሰብራለሁ። አማስ ዋን ጆ ስራቲን ጨብሳ እስራትን እበጥሳለሁ ተብሎ እንደተጻፈ ሂዳከስ ንንኩት አቆበጀለም በረፈመ የወገኖቼ ቀንበር ሰበር ዋንጆኖ ቦሎቶ ኮረጅሉ ካንጫቢያ አና ብሎ እንዳይዱ ያደረገ ቀንበር ሰበር ወልጀረኒ ከሳይ እንደምን ካንጎሬ ካንጫቢያ ታ እስራታቸውን በጥስላቸው ዳሳኒ ኩት
ታሪካቸው በኢየሱስ ስም ይለወጥ። ሰናሳኒ ጌጂ ዛሬ እግዚአብሔር ይንን ቃል ሲሰሙ የወገኖች ታሪክ ይቀየር። ድብከና ጋፈረ ጋን ኦበሎኒ ኮሰናሳኒ ከንገደረማ እንደመጀመሪያው አይሁን ይለወጡ። አከሰድራን ትረቱን ታይን አገደረማኒ በቃና ዘገሊላ ላይ ቃና ገሊላት ውሃውን ወደ ወይን ጠጅ እንደቀየርክ ቡሻንገራ ዳዲ ወይኒ ተኩማ ገደርተ የወገኖች ታሪክ ይቀየር። ሰናና ቦለቶ ኮቲካን ጅጅረሚያቶ ታሪካቸው ይቀየር። ሰናንሳኒ አጅጅረም ተራው የነሱ ይሁን። ደረበን ሳኒ ትፈቶ ተራው የነሱ ይሁን። ደረበን ከዛኒ አጣው ስለሁሉም ነገር ተመስገን። ዋንዱ ማሁልፋት በኢየሱስ ጌታ ስም መቃጎፍታ ኢየሱስን አሜን አሜን። ያምላካችን የእግዚአብሔር ስም ብሩክዩን መቃን ዋቀዮ ከኛ ካን ይብፈሚያቶ እንደገና ሰላም እንላቻለን። ይረደብኔ ነጋስ ነኝ ጀና ኢየሱስ ክርስቶስ ሰላም ነው የሰላም ጌታ ነው። ኢየሱስ ክርስቶስ እንገፈናጋዳ ለፍጻሜው ለሰላሙን ፍጻሜ የለው ምላል ነጋንሳስ ኡማይን ቀቡጀዳ። ስለዚህ እንደዚህ አይነት ሰላም ይዘን ሰላም ማጣት የለብንም። ሰላም ነጋ ከሲባን ነጋር አቡ እንቀም ነው እቶ ክብለ እግዚአብሔር ይሁን። ዋቀዮ ትብልፈናታ ተራሮች ፈልሳሉ ይላል። ቱሎኒ ንጅጅኩ ተራሮችም ይወገዳሉ ይላል። ቱሎኒ ሲኒ ደባም ቸርነቴ ካንቺ ዘንድ አይፈርስም አራሪኮ ጋር ሲቡከታ የሰላምም ቃል ክዳን አይወገድም ይላል ብለው ይናገራል። ዋዳን ነጋ ኮቲ ሲቡከቲን በድጨ ክብለ እግዚአብሔር ይሁን። ዋቀየ ፍልፍናታው እኛ ጌታ ክርስቶስ ራሱ ሲናገር ጎፍታን ከኝ ኢየሱስ ይሮድበት እኔ ምሰጣችሁ ሰላም አለ ነጋን ሲንፍከኑ ዓለም እንደምትሰጠው ሰላም አይደለም ይላል። አቆቢ ነጋቢ ለፋላት ካለ ልዩ ሰላም ነጋዳ የሰላምን ትርጉም ያየነው በክርስቶስ ነው። ሂካ ነጋ ከነርገነ ክርስቶስ ይዳን ስለ ሰላም መናገር የምችል ኢየሱስ ነው። ወይ ነጋ ከንደበቱ ኢየሱስ ይዳን የሰላም አለቃ ኢየሱስ ነው። አጋቢ ነጋ ኢየሱስ ይዳን ክብር ለእግዚአብሔር። ዋቀየ ወልፍናታው እርሱ ሰላማችን ነው። እንኒ ነጋ ገኛ እርሱ ያንተ ሰላም ነው። እንኒ ነጋ ከተ ፖለቲኮ እርሱ ያንቺ ሰላም ነው። እንኒ ነጋ ከተ ፖለቲኮ ክብር ለእግዚአብሔር ይሁን። ዋቀየ ወልፍናታው ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው ሐረካን ላሉ ጫፋቴ ሁላ ዶን ይተርገም በትንቢተ ሕዝቅኤል ምዕራፍ 2 ከቁጥር 1 እስከ 8 ያለው ነው። ራጅ 1 እስከ 10 ሶሪ ራጅቻ ሕዝቅኤል በቆና ለማ ተቆንከ ቁራኒት ይላል። ሕዝቅኤል ቻፕተር 2 ቨርስ 1 ትሩ 10 በጌታ በኢየሱስ ስም አነባለሁ። እርሱም የሰው ልጅ ሆይ በግሪቁም እኔ ምናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ በእግሬም አቆመኝ የምናገረኝንም ሰማው። እርሱም እንዲያለኝ የሰው ልጅ ሆይ በኔ ላይ ወደ አመጸኞች ሰዎች ወደ እስራኤል ልጆች ልካለሁ። እነርሱና አባቶቻቸው እስከዛሬ ድረስ አመጹብኝ። እነርሱ ፊታቸው የተጨማተረ ልባቸው መደነደነ ልጆች ናቸው። እኔ ወደ እነርሱ ልካለሁ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። እነርሱም አመጸኛ ቤት ናቸውና ቢሰሙ ወይም ባይሰሙ ነቢይ በመካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ ኩርንችትና እሾህ ካንተ ዘንድ ቢኖሩም አንተም በግንጦች መካከል ብትቀመጥም አትፍራቸው ቃላቸውንም አትፍራ። አንተ ቃላቸውን አትፍራ ከፊታቸውም የተነሳ አትደንግጥ። እነርሱ አመጸኛ ቤት ናቸውና ቢሰሙ ወይም ባይሰሙ ቃልን ተነግራቸዋለህ። አንተ ግን የሰው ልጅ ሆይ የምነግሪን ስማ። እንደዚህ እንደ አመጸኛው ቤት አመጸኛቱን አፍን ክፈት የምሰጥን ብላ ባየውን ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር። እነሆም የመጽሐፍ ጥቅልል ነበረባት በፊቴም ዘረጋው በውስጥና በውጭም ተጽፎበት ነበር። ልቅሶና ሐዘን ዋይታም ተጽፎበት ነበር ይላል። ክብር ለእግዚአብሔር ይሁን። ዋቀየው ፍልፍናታ ኦሮሞ ፋኒሲ እቱል በፈሙን አገኛ ስቀል ራጅቸ በቆና ለማ ተኮ አንገፈረንት እን የሙስ ያሙጫነማ አትሚለከቲን አበዱ አንስተን ዱበዳ ናንጀደ የሙ እን አለት ዱበተሲ አፎር አለት ገለ ሚለኮቲን ናራበቺሴ እቱ አለት ዱበቱ ነነገ እን ያሙጫነማ አንገረ እስራኤልታ ወራ
boqu jaboota anarratti ka'anitti sin argaa. Abbootii isaaniif isaan ammarraattiyyuu anarratti cubbuu hojjechaa jiru. Sabni ani itti si ergu kuni warra nyaata badaniif warra mataa jabeeyyii. Ati immoo Waaqayyo Gooftaan akkana jedha jedhini. Isaan yoo dhagaan yoo dhagahuudhaa baatanis mana warra didanii ka'anitti raajin isaan gidduu akka ture siin beeku. Ati garuu yaa mucaa namaa wanta namatti hin tolleef qoraattiin sitti naanna'anii jiru yoo ta'e iyyuu ta'ellee torbaanqabaa gidduu yoo jiraattes isaan hin sodaatin, dubbii isaaniis hin sodaatin. Isaanuu mana warra didanii ka'aniiti. Dubbii isaanii isaaniis hin sodaatin. Isaan warra didanii ka'anii yoo dhagaan yoo dhaga'uu baatanis ati dubbii koo isaanitti dubbadhu. Ati garuu yaa mucaa namaa wantaan sitti himu dhaga'i. Akka mana warra didanii ka'anii sanaa hin didini. Afaan kee banii wantaan siif kennu nyaadhu jedhe. Ani yemmuu milladhe harka tokkotu anatti hiixatu nan arge. Harkicha keessas macaafni maramaan tokko ture. Inni macaaficha ana duratti hin diriirse. Isarrattis keessaaf duubaan boo'ichi gaddi wawwaachuunis caafamanii jiru jedha. በዚህ ስፍራ ላይ የስቀል ጥሪን ይመለከታል። እድዶ ከነት ዋምቻ ስቀል ዝኔ ተፈታ ያው ክርስትና ማንበብ መስበክ ብቻ እንኖራለን። እጋ ክርስቲያን ማኒ ድብሱ ድባቹ ቶንታይኒ ንጅራን ብዙን ጊዜ የማይመለከተን ይመስላል ይመለከተናል። ይሮባ ይዋኑን ይላልን ንፈካታ ገሩኑ ይላልለት በርሚያስ ላይ በስቀል ላይ የደረሰ መከራ በእኛ ላይ የማይመጣ ይመስለናል። እኔ ሚያስ ረስኬ ስቀል ረስኬ ዋና ምን ይላልን ፈካታ ገሩ ስንንስ ነው ያርገታ አዲስ ክዳን ስለሆነ ያመለጥ ይመስለናል። ካኩ ሃራዋና ታየ ዋና ጀላባኔ ፈካታ በጣም ይገርማችሁ ነገሮች ሁሉ ይደጋገማሉ። አባየዋን ሲኒ ቡከሰና ዋንቶትኒ ውንዲኒ ደደቡ በዚህ ስፍራ ላይ ዶካናቲ ስቀል ሲጠራ ማለት ነው መጀመሪያ ላይ ጋባዋ መጀቀበተቹ የእስራኤል ህዝብ ምርኮ በሆነበት ጊዜ ነው። ወሪ እስራኤል ሮሳን ቦጀማ ምርኮ በምርኮ ሀገር ቢየቦጁ በኮበር ውስጥ ኮበርት ኬበራ ራያይ ኮበር ጥሩ ራሱ ዝዳለ ቁጥር አንድ ላይ በ30ኛው አመት በ4ኛው ወር ከወሩም በ5ኛው ቀን በኮበር ወንዝ በመርከኞች መካከል ሳለው ሰማያት ተከፈቱ የእግዚአብሔርን ራይ አየውላል። በመርከኞች መካከል ሆኖ ወረቦጃ መንግዱ ታይ በእግዚአብሔር ህዝብ መካከል አይደለም የነበረው ነሞታው ዋቀዮ ግዱ እቱንታይን በተጽኖ ሆነ ግን እዶራክ ሳከስ ሰማያት ተከፈቱ ይላል። ሰማይን ይበነኔ ይላል። ሰማያት ተከፍቶ ዋቅን ይበነኔ። ብዙ ጊዜ የሰማያት መከፈታቸው ማረጋገጫ አንደኛው ምንድነው? ይሮባዬ ዋቅን ይሮባናሙ ራይ ማየት ነው። መከነሳ ሰማይ ዳ ሙለታ አርጉ። አንዳንድ ጊዜ እኛ ራይ እኛ እኮ ሃይማኖትን አንሰብክም። ኑን አማንቲ ምትካኑ ይላልም። ክርስትና መገለጥ ነው። ክርስቲና ማኒ ሙለታ ሃይማኖት አይደለም አማንቲሚቲ። ስለዚህ ራይ ዛሬም ካናፊስ ከለ ራይ አየ ከለ ተነበየ ከለ እንደዚህ ብቻ ሳይሆን እኛም ማየት አለብን። አራሲ ካምብራ ሙለታ አርገጀቹ በመጨረሻው ዘመን ብራቱ ራጀጀቹ ቱንታይ ኑስ ሙለታ አርጉ ራጁ ቀምና በበረቅማት ቦንዶችና በሰስ ልጆች ላይ ይላል። በረቅማት ወራ ኢሮታፊ ወራ ሸመራኒ ረቲ ከመንፈሴ አፈሳለሁ ይላል። አፍሮ ጎራኒ አንገላሳጀ ስጋ ለባሽም የእግዚአብሔርን ክብር ያያል ይላል። ፎንከርፈተ ወንድልፍና ዋቀየን ያርገጀ ጎበሳስቱም ራያ ያሉ ይላል።
ድርገጎንስ ሙላታን ያርጉጨ ሽማግለቹም ህልምን ያልማል ይላል ጀርሶዲንስም አብጁን አብጆቱጨ በሰማይና በታ እግዚአብሔር ድንቅ እንደሚያደርግ ነው የተናገረው ዋቀረተ ዋቀው አካ ድንቅ ይወጀቱሩባታ በኢዩኤል ላይ የተናገረው እግዚአብሔር መንፈስ ኢዩኤል ራጅቻን ንድባት አፈር ዋቀዮ በሐዋርያት ሁለት ላይ ስደግምና ያለን ወጂ እርገሞታው ቆና ለማረጥል ለየሮኒ ረዴ በድባቱ አገር በባለ አምሳ ላይ ጉያሽን ተማፋ ሐዋርያት ተክቶ የጸሎት ሳለ እርገሞኒ ወልቀው ማሪቱ ቀርተኒ በዛ መካከል የጌታችን ኢየሱስ ክርስቶስ እናት ማርያም በነበረች በጊዜ ዛንግዱ አዲ ጎፍታከኛ ኢየሱስ ማርያምስ ለፈሸንጅርት 120 ሆኖ ሲጸልዩ ነበር ነሞታ ዲባብዲ ደማታኒ ከረቻትራ መንፈስ ቅዱስን ይጠብቁ ነበር አፍሮዋ ቁልቁሉ ኤጉትራን መንፈስ ቅዱስን በእነሱ ላይ መጣላል አፍሮ ቁልቁሉን ሳልረጥ ፈጀረ ሶሻሎች እነዚህ ሰከሩ አሉ ነሞኒ ጀርኩን ኒማቻኒ ጀራን በእያንዳንዱ ላይ የእግዚአብሔር ልሳናትን ተናገሩ ተቆንተ ቆዛኒ አፋኒ ሐራዱበታን ጉሽ ጠጡ ወይን ጠጅ ጠጡ ምናምን ያሉ ነበር ዳዲ ወይኒ ዱጋኒ ጀራን ግዘው ግን ጉሽና ጠጅን ወይን ጠጅ የምትጠጣበት ሰዓት አልነበረም ሽሮንሳለ ሮቴ ዳዲ ወይኒ ዱጋኒ ሲንጥሩ ሌላ ቋንቋ ተናገሩ አፋን ሐራ አድስ ቋንቋ ተናገሩ አፋን ሐራዱበታን ይህ ሁሉ ለአድስ ክዳን ነው ወገኖቼ ኩንስ ከኳራ ከሰቲ አድስ ክዳን ነው ነን ከኳራ ታይ እንዳልተለወጠ ሰው እንዳንሆን አከናማን ጅጅራኔ አከንታ እኛኮ ኑኒ ክርስትና መገለጥ ነው ክርስትናኒ ሙላት ንግግራችን መገለጥ ነው ያስፈልጋል ጀጭከኛ ለሙላት ታውቃ ይከለ ስለተናገረ እኛ እንናገርም ነምኒከም ድሮን ስለድበተ እንድባን ይከለ ዝም ስላለ እኛ ዝም አንልም ነምኒተኮ ያዋነ ጫልጀደፍ ጫልጀቹ እንደንደኝ እኛ መገለጥ ነው እንናገረው ኑኒ ከደባ ነው ሙላት የምናየው ራእይ ነው ካናር ግርስ ሙላታ ይዝም ብለን ማሌ ጻለት ነይ በዚህ ዘመን ሰይጣን ምን ያደረገ መሰላችሁ ባራከና ሰይጣን ማል ቆዳ ስንፈቃታ ሰው ራይ ለማየት እንዳይችል ነምኒ ሙላታ ከነገረፍ ተንቤትን እንዳይሰማ ራጂሰከን አገኘፍ ከእግዚአብሔር መንፈስ ጋር አብሮ እንዳይኖር አፍሮዋ ቀዩጅኔኒ ወሊና ከንጅራን ሆን ብሎ ሰይጣን የሰራ ነገር አለ ሰይጣን ወንደነ ጀተኒ ጅራ አውቆ ዝም ብሎ የእግዚአብሔር መንፈስ አስተኛ ነብይ አስተኛ እንደዚህ ያለ አለዚህ ተከስማቴኒ ራጂ ሶባ ራጂ ሶብዱ እቹራ ነገር ግን እንደዚህ ያለ እኮ እሳት እኮ ከቤተ ክርስቲያን ጠፍቷል በዚህ ዘመን እጋ ይቱማ ከሰራ ሞትዩ አብደ ወዳ ክርስቲያና ከሰበል ለስ ዝም ብሎ ጮት ነው እንጂ ቤተ ክርስቲያን ውስጥ ያለው በጣም ምገርማችሁ ማለት ከዚህ ተነሳ ካናራን ጋንካይ ይሮንድ ማ ቤተክርስቲያን ወግና ስርዓት አላት ቤተክርስቲያን ክርስቲያና ራስ ሴራ ፈረኒ ቀብዲ ነገር ግን የመንፈስ ቅዱስ እንቅስቃሰ ስለለለ ሶቺ አፍሮ ቁልቁል ዋን እንጅረፍ እሳት አለም አብደንጀ ከዚህ ተነሳ ጽወት ብቻ ነው ካናንከንከ ይየድዋ ዝማሬው ጽወት ብቻ ነው ፋርፈና ለይማ ስብከት ጽወት ብቻ ነው ለለምን ለይማ ጸሎት ጽወት ብቻ ነው ተርናይለ እይመሩ ሶች ላንቃቸው እስከሰነጠር ድረስ እናገራሉ ነሞኒ ኒ ንድበት ምን ዋጋለው አማረጣ በንትድበት ምን ዋጋለው ማልገት ይቀባ መንፈስ ቅዱስ ያለበት አገልግሎት አፍሩ ዋቀዩ ካንከሰ ለመንፈስ ቅዱስ ቅና ያልሰጠ አገልግሎት አፍሩ ቁልቁሉ ዳፊ ቤኩም መንፈስ ቅዱስን የማይገብዝ አገልግሎት አፍሩ ቁልቁሉ ቤኩም ጥቀንላ ነው ስጋዊ የሆነ አገልግሎት አፍሮ ቁልቁሉ ከኔና ፈረው ግን ከፈው ምን ዋጋለው ማልገቴ ይቀባ የእግዚአብሔር መንፈስ ብቻ ነው መፍቴ አፍሮ ዋቀየው ድዋር ፍርማኒ በዚህ ዘመን የእግዚአብሔር መንፈስ ብቻ ነው መፍቴያችን ባረከና ከሰቲ አፍሮ ቁልቁሉ ለፍርማኒ መንፈስ ቅዱስ ብቻ ይናገር አፍሮ ዋቀየው ድዋን አድኛን ናን ይቀድም ኑኒ እንዱስን ወደ እውነት ሁሉ የሚመራ መንፈስ ብቻ ይናገር ጋር ጋው እንደተከን ከሰ አፍሮ ቁልቁሉ እሱ ብቻ ይቆጣጥር እኔ ያደውን ፈት በ መዝሙረ ዳዊት ራሱ ሲናገር ፋርሳ ዳዊት ለረትለ የሮደባት እናንት መኳንንቶች በሮችን ክፈቱ ይላል እሲኒ ሞሪ ጉድጉዶኒ በርበርከ ባልባለከሰን ባናጣ የዘራለም ደጆችም ይከፈቱ ይላል ባልባል አባነ ሞየ እናንት መኳንንቶች በሮችን ክፈቱ ይላል
እሴን የወር ጉርጉዶኒ በርበላኬ ሰንበና የዘላለም ደጆቹም ይከፈቱ ይላል። በርበላዲ በራራ አባነሞ ይላል። የክብር ንጉስም ይግባ ይላል። ሞቲን ኡልፊና አጋሎ ይላል። የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው ይላል። ዋቀዮ ሎልቶኒ ዋቀዮ ጎፍታ መጣ ኢሳ ሞ ጎፍታን ኢሳ ሞቲን ጀ እናንት መኳንንቶች እሲን በሮችን ክፈቱ። ባልባላቄ ሳምባና ይሄ እኛ የምናየው ፊዚካል ሆነ በር እንዳይመስላችሁ። ኡላ በሪ ዮኪን ባልባላሳኑ ይላሉ ምት እንዳይመስላችሁ። ኢሳሲን ፈካ የብረት ሰረገላ ብቻ አይም ወደ አይምሮችን እንዳይመጣ። በሪ ሲቪላ ገረሰ ሙገሰን እንፊን እሱ ሳይሆን የደነደነው ልባችን ነው። ከንጀባት ለጴገኛ የእግዚአብሔር ሐሳብ አልቀበልም ምን ልባችን ነው። ያደዋ ቀዩ ቀን ፉድ ጀደ ለጴገኛ ጳውሎስ ራሱ ይህንን ሲቸገር ነው መሰለኝ በአዲስ ኪዳን እንደዚህ አለ። ጳውሎስም ቱ ደንቀቤት ነ ተፈቃራ ከቋራ ጋር ተከሰ እንደዚህ አለ። በእግዚአብሔር ሐሳብ ለምንነሳ ከፍ ያለ የሰው ሐሳብ ይፍረስ አለ። ያደዋ ቀዩ ተከኖል ቀው ያንና ማራ አዲገሙ ጀደ የሰው ሐሳብ ከንቱ ነው። ያድና ማ ወይም ባሱ ጥሩ ነገር ቢያስም ጥቂት ነው የሚያስበው። የሞዋን ጋር ያደለ ጥቆም ራሳ የእግዚአብሔር ነው የሚበልጠው። ወገኖች ከዋቀዮ ተጫላ ፕሮቶኮ ክብር ለእግዚአብሔር ይሁን። ዋቀዮ ወልፈናቶ ከዚህ የተነሳ ከራራንጋንጋይ የመንፈስ ቅዱስ እንቅስቃሴ በሌለበት ዶሶቺና ፍሩ ቁልቁሉን እንጅረት ዝምታ ነው። በቃ ጫልሱዳ ጨለማ ብቻ ነው የሚመስለው። ዱካን ማዳ ባድስ ከዳን እኮ መጻጉ ድስ ብቻ አይደለም የተሰጠን ከቋራ ገሰ ተጫፈተ ቁላዱዋ መንፈሱን ተሰጥቶናል። አፉረስ ዱክመኑ ገኒ አጽናኙ ልክላቸዋለሁ አለ። ጀጀበሳ ስንፍን ርገጀ ለቅዱሳን ሁሉ የሚማልድ መንፈስ ቅዱስ አለ። ቁሎታው እንዳፍ ቀንቀረቱ አፉርቁል ያለ መንፈስ ቅዱስ ስብከት ከንቱ ነው። አፉርቁልቁሎ ማለለለኒ አከንማዳ ያለ መንፈስ ቅዱስ የትኛው ማለት አገልግሎት የከንቱ ከንቱ ነው። አፎረ ቁልቁሉ ዳዩ ተማለ አከኑ ማቲዳ አንዳንድ ጊዜ ይመስላል ወገኖቼ ይሮቶ ኮቶኮ ኒፈካተ ፕሮቶኮል ይመስላል ኒፈካተ ሶጅ ፕሮቶኮላቾን ሲጠብቁ ነሞኒ የሙዛን ፕሮቶኮል ኢሳኒ ኤገን በመንፈስ ስታዩ እኮ መንፈስ ቅዱስን እየገፉ ነው። አፍሮ አንገሩ የሮላልተኒ አፍሮ ዋቀዮ ዲፍ በመንፈስ ቅዱስ ላይ ከፍ ያሉ አፍሮ ዋቀዮ ረቶልከውዳ መንፈስ ቅዱስን አፍኖ ሰዎች እየተናገሩ ነው። አፍሮ ቁልቁሉ ኡካም ሱራን ዱበት ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ግን ማርያችን መንፈስ ቅዱስ ነው። ደገሳን ከኛ ጋር አፍሮ ቁልቁሎ መንፈስ ቅዱስ ነው። አፍሮ ቁልቁሎ ስለዚህ እኛም እጋካናፊስ ኑይስ ራይ ለማየት ሙላተርጉዳ ድምጹን ለመስማት ደሰከለሰ ደገው መገለጥ ለማየት ሙላታ አርጉዳ መንፈሳዊ ልምምዶችን ለመለማመድ ሻከላ አፉራ ሻከሉዳ እድል የተሰጠን ሰዎች ነን። ጠራንከን ከነሜ ፊዳ ያድስ ክዳን ክርስቲያኖች ነን። ክርስቲያን ከኩሃራት ምጻቱን የምንጠባበቅ ሰዎች ነን። ወጎፍታ ይዙረይ ገተኔ የእግዚአብሔርን ክብር በሕይወታችን የምናይበት ዘመን ነው። ኡልፊናዋ ቀዩ ጅረኛ ከኛ ከሰጠሮ አርግኑ የእግዚአብሔርን ክብር ያይበለጭልኝነ ከክብር ወደ ክብር እንለወጣለን ይላል። ኡልፊና ዋቀዮ ኢብሳ ኡልፊና ገረ ኡልፊናቲ ንጅጅራን ነጀራ ከዛ ውስጥ እኛ አንድ ነን። ኢሳከ ሰኑ ይተቆል ክብር ለእግዚአብሔር ይሁን። ዋቀዮ ኡልፊና ተው ስለዚህ አንዳንድ ጊዜ ይነዳ መንፈስ ቅዱስ ስነዳ ነው። ካናፊስ ይሮ ተቆተቆ አፈር ቁልቁሉ ንገገሰ መንፈስ ቅዱስ ብቻ ይምራን። አፈር ቁልቁሉ ነው አገገሰ ሁሌ ይምራን መንፈስ ቅዱስ። አፈር ቁልቁሉ የራውን ደኑ አገገሰ ለአንድ አፍታ እንኳን ለራሳችን ሐሳብ አንሰጥ። የሮማ ተቆፍ ለያደ ከኛ ተፈቀን ከነም በዚህ ፍራ ላይ ስቀል ዶክናት ስቀል ስናገር ይሮድበቱ እርሱም የሰው ልጅ ሆይ በግሪቁም እኔ ምናገራለሁ አለኝ። አትያም ጫናማ ሚለከቲና በደን እንድባዳ ጀረኒ ከብለ እግዚአብሔር ይሁን ዋቀየት ፍልፍናቶ እግዚአብሔር ይሄንን ስቀል ተረዳው ስቀል ካይን ካኑ ባቴ መንፈስ ቅዱስን ስለሰማ ነው። አፍሮ ቁልቁል ዋንደራ ገይዳ አንዳንዴ ሰዎች ነጻ እስከምንወጣ ድረስ ኢላ ብሎ ያስባሉ። አና ሞኒዮሮ ተቆቶቆ አንገብሊ ሰባኑት እስከምሳካልኝ ድረስ
አንጋን ሙጫቱት እንደሌላ ሰው እስከሚሆን ድረስ ብሎ ይናገራል። አክራም አብርሃም አንተ ወጥ ጀና ይድባት መንፈስ ቅዱስን አይጠብቅም። አፍሩክሩ ኩሉ ዘን ይገር ዛሬም እግዚአብሔር ስራውን ይሰራል። አረለ ዋቀዩ ወጭሳን ይወጀታ ቅድመ ሁኔታዎች እኛም እናስቀምጠው ቅድመ ሁኔታዎች ሃለኑ ይከኝ ወድራቦድ እግዚአብሔርን አግዱትም ዋቀዩን ድረክሱ እንደንደው በምርኮኛ ሀገር ሳለ በየቦጁ ከሰይ ትጅሩ የእግዚአብሔር ድምጽ ለመስማት ምርኮ ከምርኮ መውጣት አይጠበቅም። ዱቢ ዋቀዩ ረጋውዳ አፊ ቦጁ ከሳ በውን እንበርባትሱ እግዚአብሔር በዛ ምድር ራሱ እንኳ እሱ ጋር የተነጋገረ ነበር። ዋቀዩ አጥመትለ ኢሳሆችን ድፈታትሮ የጠፋውን ህዝብ ለፈልግ ነበር እግዚአብሔር በሶ ነው ኢሳን ቀበቴት ወረበርደን በርባቻ ዋቀዩ ኢሳሆችን ጥሮ እንደዚህ አለ አከስቴ የሰው ልጅ በነና ወደ አመጽ ወደ አመጸኞች ልጆች ልካለው አለ ያምጫናማ አናራት ወረካ አኒ ገረወራ አሞታት ሲነርገጀ ወራ መጸኞች ነው እግዚአብሔር ላካቸው ገረወራ አሞታት ከንዋቀዩ ይሰርክ ያው መጸኝነት አሜን እስከ አባቶቻቸው በነና ያመጹ ብሎ ይናገራል። አቦኒ ሳኒስ አናራቲ አማታኒ አሁን ማመጻቸው ቀጥሏል አለ አማሲማ መኝ ሳኒት መፈጀደን በዛን ዘመን ነው የነመለው በረሰና ካካኒ ንከነጀ አሁን ደሞ በዚህ ዘመን ምን ያይል የሰው ነገር እየጨመረ ነው። በረካ ሞጋ አሊና ማሳ አማማጃ መኝና ማደበል አመጽኝነት ተጨመረበት አመኝ ይሮደበል እንዳውም እኮ በዛ ምገርማችሁ ማታ አመጽኝነት የነገሰበት ንጉስ የሆነበት ዘመን ነው። በረሰና ያለም ንጉስ ማን ይመስላችኋል? ሞቴን ቢየለፋ አይኝስን ይፈቃጥ አመጽኛ ንጉስ ያለም ንጉስ ማን ይመስላችኋል? ሞቴን ቢየለፋ ማልስ አይውስን ይፈቃጥ አመጽኝነት ነው የነገሰው በዚህ ዘመን አመኛት ይሙይ በረከነ ከሰ በዛ ሁሉ ግን እግዚአብሔር አለ። ካን ሞንዱ ማገሰ ገርዋ ቀዮን ይጅራ አመጽኛ ወደፊት ያመጽ አደረአይ ራይ ላይ ሙላተራቲ ነምኒያ ነምኒ ጀላንገራው ኩስ ወደፉት ወደፊት ይርከሳለ ጀላንስ ገራ አጀል ጀሊና ሰዓት ማፉፉ አድቁ ወደፊት ይጽደቃለ እንኒ ቀጀላንስ ቀጀልማ ሰዓት ማፉፉ ጀ ለያንዳንዱ ዋጋ በኔ ዘንዳለ ያለ ቶኮ ቶኮ ማፉ ጋቲሳ አናብከ ጅራ ጀደን ሁሉን ዋጋውን ይቀበላል ነሚ ወንድ ጋቲሳ ነ ያርጋታ ይህንን ለመናገር የደፈርኩት ምንድነው ስለ አመጻኝነት ስናገር ነው። ካናካን ጀቹ ዳፊ ፍረደ ወያ መኛ ደባቹራ አንድ ነገር እንግራቸዋል ወገኖቼ ዋና ተቆሰን ድባ ደፍሮታ በዚህ ምድር ላይ ፈጽሞ ምን ነገር አለ ብላችሁ አታስቡ። በየለፋናራ ራውዋቴ ወንት ጋር አመጻለለበት ነገር አለ ብላችሁ አታስቡ። አመኝ ዶን ጅር ጅራጀተን ይያሊና ይህንን ለማስፈራራት አይደለም ወገኖቼ አሶዳትሳብ ጀቻመቲ በዛ ሁሉ እግዚአብሔር አለ። ከነውንድ ማከ ሰጥገር ዋቀ ይጅራል የሰማን ያምድር ገጂ ሆነ እግዚአብሔር አለ። ጎፍታው ዋቀ ለፋን ይጅራ እንደዚህ አለ። እነሱ መጸኛ ቤት ናቸውና ሳመነ ወረድ ደኒካ አንይ ተዋታ ቢሰሙ ወይም ባይሰሙ አጋን ጋውጓታን ነብይ በመካከላቸው እንዳለ ይናገራል ይላል። ራጂ ግዱ ከሳይ ጅሩ ንበቁ አንዳን እኛ በፌስቡክ ስናገረግል የምሰማለ የማይሰማለ ኖሮ ተቆጥቆ ወሮ ፌስቡክ ይራታያጁ ካንደገውን ይጅራ ካንደገኝልን ይጅራ በሰሞን ባሰሞም ይነገራል ወገኖቼ አጋ ነገው ባተን ይድበታም ወገኖቼ የእግዚአብሔር መልእክት እኮ ሰዎች እኮ ያጨበጨበሉን አይደለም እርጋው አቀየነ ሞነር ከርኩት ተፈንፍራት ጭብጨባና ነጠብቆ ወገኖቼ ያርከርኩት እንዳ እኔገን ለክርስትና ጭብጨባን ከተበግ መቼም ቢሆን ጭብጨባ የለም ክርስቲያኑማ አፈርከርኩት እናየገን ራወቴ ያርከርኩት ስደት ነው ያለን አሪያተማቱ ይጅራ ሁሉ እግዚአብሔርን ይጋፋል ወንዲዋ ቀዩን ይባ ሁሉ እግዚአብሔርን ከመቅደሱ አውጥቷል ወንድምቱ ዋቀዩን ዶሳ ራካሱራ አንድ ከራሱ ቤተ መቅደስ አውጥቷል ህዝቡ ሰዎቹ ገብተው ተከፋኒ ኡፍማሳከ ሳዋቀዩን ከዛ በኋላ ከእግዚአብሔር ቤተ ክርስቲያን ራሱ ሰዎች ሁሉ እግዚአብሔርን ገብተው ያወጡበት ዘመን ነው። ካምፕራኒ ወዳማ ከሳዩ ዋቀዩን ሮድ ኢቨን ኢንም ንባሰኒ እንዳይመስላችሁ ወገኖቼ ስለተን በቃት ፕሮቶኮል እግዚአብሔር በቤተ ክርስቲያን መካከል እንዳለ እንዳይመስላችሁ ዋቀዩ ወልዳከሳ ቲዋንጅሩ ስንትፈቃቴ የነገሰበት እንዳይመስላችሁ ዋንነሞ እስንትፈቃቴ በጥቂት ነው የምሰራው ሙራስም ወጀት በችግር ነው የምሰራው ደንቃድ ማን ወጀት እግዚአብሔር የምሰሙ ጥቂት ሰዎች ናቸው ወገኖቼ ልንገራችሁ ከዋቀዩ አጋን ንጀ እነቱ ነው ነግራችኋለሁ ወገኖቼ ጋሩ ጋርባችሁ ማፍ
እግዚአብሔርን የምሰሙ ሰዎች ጥቂት ናቸው። ለምን ዋቀዩ ነገምራስ ማለት እንዳስመስሉ ነገሮች አከሰንት ፈቀደ። ብዙ ሰው ስለበዛ እግዚአብሔርን የምሰሙ እንዳይመስላችሁ። ለምን ዋና ባየተ ዋና ዋቀዩ ነገምራስ የእግዚአብሔርን ቃል ስለምናገሩ ወንተ ድብ ዋቀዩ ነገምራስ ድበታኒ ስለምዘምሩ ዋና ፈርፈታኒስ በጣም አምልኮን ስለምመሩ ዋቀፈና ስዋንገገሰኒ የእግዚአብሔር መንፈስ ቅዱስን እየጋበዙ እንዳይመስላችሁ። አፍራው ቁልቁሉ አፍራው አቀዩ ዋንተ አይመስለኝም ወገኖቼ አይመስለኝም ፈቃት አይመስለኝም ፈቃት መንፈስ ቅዱስን በዚህ ዘመን ቤተክርስቲያን ያንዳንዱ ሰው ከልቡ አውጥቶታል። ተቆጣቆ ለጴም ሳገ ሳባዘር ከቅዱሳንም መንደር አውጥቶታል። ወልጋይማ ቁልቁሎ ታከሳለህ ለንገራችሁ ወገኖቼ መንፈስ ቅዱስ የምሰራው አፍሪዋ ቀይ ስለው ነው። በጣም ምገርማችሁ ሙራስም እኛን እኮ እግዚአብሔር እኮ በሚጠቀምብን ወይ እንደው በተከሳ የምጠቀመው በጉልበትና በኃይል አይደለም በጉልበትና በኃይል አይደለም። አፍረት ቁልቁሉ ቀንቲ ፈየደም ነው አውምና ፍጀብናት ይመት እግዚአብሔር በእኛ የምጠቀምብን ወገኖችን ዋቀዩ ቀንኒ ንት ፈየደም በፈቃዳችን ልክ ነው አየመከኛ ትከነው ዲፈመይ ካላስተናገድ ነው ውጪ ቆማል ካኒ ዮይቲ ራ ወካን እን ከሱም ሲብኒ አላባ ይሄ ነው በቃ በዚህ ዘመን ካናቹ ረበረካ ትፎዞን አትመልከቱ። ትፎዞ 99 ሰው እግዚአብሔር ላይ ሰማ ይችላል። ነምኒ ሰገልተም ነማ አዋቀ የነገሩ ስለ ከብዙዋል መካከለ ምናለውን ኩብላቹ አትጨነቁ። ነማ ባይዱ ከማሊፊን እንታነ ጀተኒ ያድና ለምን ሰዎች ከኔ ሐሳብ ጋር አይስማሙም ብላቹ አታስቡ። ነሞኒ ማሊፊ ያረ ኩዱካን ቡኔ ጀተኒ ያድና ማን ያቃል ማልቱ በይካ መንፈስ ቅዱስን እየተጋፉ ይሆናል። አፉራ ቁልቁሉ ደ ኢቡታ ማን ያቃል ማልቱ በይካ የመንፈስ ቅዱስ ጥላቶች ሊሆኑ ይችላሉ። ዲና ፍሮቁልቁል ስታውረንደው ማን ያቃል ማልቱ በይካስ እግዚአብሔርን የሚያዋርዱ ሰዎች ናቸው። ወራ ዋቀዩ ከባኝ ስታውረንደው ማን ያቃል ማልቱ በይካ እግዚአብሔር መንፈስ በእነሱ ያልነገሰበት ሰው ሊሆኑ ይችላሉ። ፍሮ ዋቀዩ ከሳንት ዋን ሞን ስታውረንዳ ስለዚህ ካናፊስ የእግዚአብሔር ቃል ግን ድፒ ዋቀዩ ጋር እግዚአብሔር ተናገረ ካለ ይነገራል። ዋቀየ ድበደ ጀና ኒድ በሰማ ባይሰማ ይነገራል። አገውስ አገው ባተልት ማደበታ ለዛ ነው ይሄን ነብይ የምናገረው። ካናፍ ካራጅች ኩንካን ንድበቱ እንደዚህ ያለ አከሰለ አንተ ሰው ልጅ ኩርንችትና ሾ ካንተ ጋር ብኖሩ አቲያም ጫናማ ቆራጥ ዳፊ ወአንትረክሳ ገናኖ ከጅራታኒ አንተም በግንጦች መካከል ብትቀመጥ ምላል ተርባና ቀባ ግድዮ ጅራተለ ያው መጻጉር ስምናገሩ በጣም ይገርማችሁ ማለት ነው። ጻፈኒ ኩላን ካንዲባት ዋይስኒ ባ ኩሩንችትና ሾምና ወራምሮችን የሚመጣው ኩሩንችትና ሾው ነው አይደል? እጋ ገርሰሙ ከኛ ካን ሆቆራቲ ዳፊ ግንጽ ራሱ በቃ ግንጥ ነው ወደ ሲሉ የሚመጣው ወደኛ ቶርባንቀባ ወይቦ ቶርባንቀባ ያነ ጀቹረ ቦጫ ሳይላላ ጀቹ ስለ ሰዎች እየተናገረ ነው ገርዋይ ነማ ደበታ አጅራ ያመጸኞች አመጸኞች መገለጫቸው ወሪያ ሞኒ ከርሳይት ሙለታኒ በእሾይና በኩርንችት መልክ ይገለጣሉ። ቆራጥ ዳፊ እሾይና ኩርንችት ምን ያደርጋል ይዋጋል። ቆራጥ ቢን ነማውራን ይዋጋል ማለት ነው። ነማውራናቸው አመጸኞች በምን ነው ተገለጡት? ወሪያ ሞን ማሊ ሙለቱ በእሾይና በኩርንችት ነው ተገለጡት። ቆራጥ በግንጥ ነው ተገለጡት። ቶርባን ቀባር አሙላት ሰው በግንጥ ከተነደፈ ረፍተለው ነምኒ ቶርባን ቀባራን እናይደመ ወቆናን ቀብ አብዛኛውን ጊዜ ብዙ ሰዎች እንደዚህ እናደፋሉ። የሮይ ድራም ነው መነከረቲኒ ቱዩ ነማ ይክ አመጸኞች ሰዎች ሆነ ካመጸኞች ሰዎች ሆነ የሰይጣን አሰራር ነው። ኩንሲ አሞተ ቡኬራ ካንተ ወይ አላወጂ ሰይጣናት እቾ ግን እግዚአብሔር ለእስቀል ምን ብሎ ተናገረ? አታው ማሌ ዋቀዩ እስቀል ማልጀደነ ምንም እንኳን ይላል ዋር ማፈደፉ እሾይና ኩሩንጅት ካንተ ጋር ይኖሩ አለ። ቆራጥ ዶሲናኖ ከጅራተንዩ በግንጦች መካከለም ተቀመጣ አለ። ቶርባን ቀባግዱ ወጅራተስ
ግን ምን አደርጋለ? ግርማል ጎርጀሬ ነው ፍራቹ አላለም ሶራጥ እንጀን ቃላቸውን አትፍራለው ዱፒዛን ሶራጥ እንጀን አትፍራለ ሶራጥ ምንም እንኳ በግንጥ በመሰሉም ቶርባን ከማት ይወፈከ ፈማኒዩ ምንም እንኳ በእሾይና በኩሩንችት በመሰሉም ቆራጥት ይወፈከ ፈማኒዩ አትፍራቸው አለ ሶራጥ ዛሬ ወገኖቼ አረቦለታኮ የእግዚአብሔርን ድምጽ የምትሰሙ ዱፒዋቀዮ ከነገሰን እግዚአብሔርን የምትፈልጉት ወቀዮን ከንበርባደን እግዚአብሔርን የምትጅሁት ወቀዮን ከንበርባደን በመጽኞች መካከል ብትቀመጡ አሞተ ግዱና ጅራተ ሁሉ ግዜ አልተለወጡ ሰዎች መካከል ብትቀመጡ የራውንድ ያወረጅ ጅራም ለግዱና ሁሉ ግዜ ከመዋጉ ሰዎች መካከል ብትቀመጡ የራውንድ ማወረና ማወራ ነግዶ ጅራተ ከመናደፉ ሰዎች መካከል ብትቀመጡ ወረና ማይደን ግዶ ጅራተ ነኝ ከቃላቸው ተነሳ አትፍሩ ዱቢስ አንን ከንከን ሶራትና ለስቀል አትፍሩ ያለ እግዚአብሔር ለእናንተም አትፍሩ ይላችኋል እስቀል ኢልያ አንሶራትን ከንጀለ ዋቀስኒ ኢልያ ሶራትና አትፍሩ ወገኖቼ ሶራትና አፍሮታቆ እግዚአብሔር ከናንተ ጋር አለ ዋቀዮ እስንዱካ ጅራ በእናንተ ውስጥ ያለው ከነሱ ካለው ይበልጣል እስንከሰ ከንጀሮ ከሳንዱካ ከንጀሮ ጫላ እግዚአብሔር ከሁሉ በላይ ነው ዋቀዮ ሁንዱማ ወሊዳ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍናቶ ከቃላቸው ተነሳ አትፍራለ ዱቢሳኒን ከንከን ሶራቲን ከፊታቸው ተነሳ አትደንግጣለ ፉለዛኔ ራልቴ እንሶ ያዘነግጣለው እኮ ወገኖቼ ፉለዛኔ ላልቴ ነይ እንመናስ ሱፍራ በጣም ይገርማችሁ አት ነው ዋባይስ ንቦ እግዚአብሔር እኮ ለ ኤርሚያስ እንደዚህ ብሎ ተናገረ ኤርሚያስ እቲኒ አከሰለ እትርባተ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለም ማለት አኒ ዋቀሪ ወቲ ማለት ዋፈጎም አንደን ድግዛሶች እንደዚህ ሲበዙ ወገኖች ይለተቆተቆ ለሞና ከሰለ ምን መስሎ ይታያሉ መሰላችሁ ማልታ አኒ ሙለ ሲፈቃት በእኛ አይን እጀከኛቲን እግዚአብሔር ከኛ ራቀ ይመስላል ዋቀዩ ኑራዋን ፈጋት እግዚአብሔር ሩቅ መስላል ዋቀፈጎ በቃ እግዚአብሔር ግን ቅርብ ነው ዋቀዩ ቅርብ ይወል ጌታ ቅርብ ነው ይላል ጎፍታን ይወረዘ ከጠላቶቻችን ልቅ እግዚአብሔር ለኛ ቅርብ ነው ዲናከኛራ ዋቀዩ ይወል ከባላንጦቻችን ልቅ እግዚአብሔር ለኛ ቅርብ ነው ወርዲኖ ተከኛራ ዋቀዩ ይወል ከወረረኞቻችን ልቅ እግዚአብሔር ለኛ ቅርብ ነው ወረኑ ሞርማን ራ ዋቀዩ ይወል ለዛ ነው በሉቃስ ላይ የተናገረው ከናፊቲ ሉቃስ ረትንበቴ በጥንት ግዜ በነቢያት እንደተናገረ ይላል በረድሪት ራጅታክ ወድበት በጥንት በቅዱሳን ነቢያት እንደተናገረ ይላል በረድሪት ቁልቁሎ ተራጅታክ ወድበት የመዳን ቀንድን አስነስቶልናል ይላል ጋምፋ ፋይዞ በባራ በዳዊት ዘመን በላተናው በዳዊት ቤት ጋምፋ ፋይሱ ኑፍ ከነራ የመዳን ቀንድን አስነስተልናል አለ ጋምፋ ፋይሱስ ኑፍ ካሴራ ማዳኑ ምላል ፋይሱንሳስ ከወደረኞቻችንና ከመጸሎኑሉ እጅ ነው አለ ቆረኑ ሞርማኒ ቆረኑ ጅባኒ ኦሊዳ ወልክዛብር ኮይነን ያቃል ወቀይቆ ከነኒ በቃ የምጠሉ ሰዎች ይያሉ ነሞኒ ኑ ጅባኒ ቱማ የምገፉን ሰዎች ይያሉ ወሪኑ ጥበኒ ቱማ ጅራኒ እግዚአብሔር ከነሱ በላይ ከፍ ከፍ ያደርገናል ዋቀዮ ኢሳኒ ወልቲ ኦል ነቆዳ የእግዚአብሔር ሊፍት ከሁሉ በላይ ነው ሊፍቲን ዋቀዮ እንድማ ኦሊድ የእግዚአብሔር ልዩ ጥበቃ ከኛ ጋር አለ እግምስ ዋቀዮ እንድማ ኦሊድ ንስር ጫጭቷን እንደምትጠብቅ እግዚአብሔር ከክፉ ሁሉ ይጠብቀናል ንስር ጫጭቷን እንደምትጠብቅ ሪሳኒ አኩማ ውጮሳ እገቱ ዋቀዮ ኑኤከ እግዚአብሔር ጁን በእኛ ላይ ያወዛውዛል ዋቀዩ አርከሳኑ ረድሪት ጣላት ምንም ሊያደርገን አይችልም ዲኒዋነ ተቆንቆጭ እንደንደው ጣላት ብዙ ይተጋል ዲኒ ባዬ ብዙ ጥራል ባዬ ነገር ግን እግዚአብሔር ከኛ ጋር አለ አተው ማለት ዋቀዩን ዱቃጅራ ለዛ ነው ጳውሎስ ሲናገር ካና ጳውሎስ ከንደው በዚህ ሁሉ በወደደን ከታላቅ ፍቅሩ የተነሳ ይላል ከናውንድ ማከሳን ከውንድ መራቀን ካሸናፊዎች እንበልጣለን ያለው ዋንተን ንጃለተ ይወረሙ አንዩ ነጫለ ያለው ኢየሱስ ጌታ ነው ኢየሱስ ጎፍታ አትፍሩ ወገኖች ሶላትና ፕሮቶኮል ለብዙ ዘመን አመጸኞች ባይለወጡም በረባየትለ ኦአሞን ጅጅረሙ ዳባተን የማይለወጥ እግዚአብሔር አለን ዋክነን ጅጅረም ነን ጅራ የማይከዳን እግዚአብሔር አለ ዋክነንም ቡብነ ዋቀ የማይተወን እግዚአብሔር አለ እንዴ ፍሬ ዋቀ ዮኒጅ አልጥልም አልተውም ያለ እግዚአብሔር አለ ኢየሱስም ቡዝ ንጀራ ዋቀ ዮኒጅራ አለ ክብር ለእግዚአብሔር ይሁን ዋቀ የፉልፍነተው እግዚአብሔር ከጎን ያለ ዋቀ የቡከ ከጅራ
እግዚአብሔር በቅርብ ያለ ዋቀዮ ይወከ እግዚአብሔር በውስጥ ያለ ዋቀዮ ከሰገጅራ እግዚአብሔር በዙፋኑ ላይ አለ ዋቀዮ ተሰዘረጅራ ስለዚህ አትፍራ ከናፍስን ሶዳቲን ኢየሱስ ጌታ ነው አትፍራ ኢየሱስ ጎፍታን ሶዳቲን ግንጦችን አትፍራ ቶርባን ቀባን ሶዳቲን እሾካቸውን አትፍራ ቆራጥሳንን ሶዳቲን የማይመች ኩሩንጅ ምቾት የማይሰጡ ብዙ ነገሮች አሉ ወንቲና ማፊ አከመጀን ነገር ዋምባየቱ ጅራ ነገር ግን ኢየሱስ ጌታ ነው አተው ማለ ኢየሱስ ጎፍታ እግዚአብሔር ገጂ ነው ዋቀዮ ቢታ ሃሌሉያ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ አንተ ግን የሰው ልጅ ሆይ የምነግርን ስም አለ አትገሩ ያምጫና ማማነን ሲንጀሩ ዳጋይ እኔ የምናገረውን ልብ አድርጋለሁ ዋንስ ድፈጡ ዳጋይ እንደዛ እንዳመጸኛው ቤት አትሁን አለ አከመና ወራ ሞታን ታይ ለምን መሰላችሁ በዚህ ዘመን ማለፍ ሲፈቃ ተፈረቀን እግዚአብሔርን መስለን ስንኖር ዋቀዩን ፈቃ ነገ በጅራን ሰዎች እግዚአብሔርን አይመስሉም ነሞኒ ዋቀዩን ገፈቃ ታ ከዚህ ተነሳ የራሳችን አማራጭ እንዳንወስድ ካንካንከ ፍለኖ ማታገኛ ከንፈረን ነገር ግን እግዚአብሔርን እንስማ አተው ማለ ዋቀዩን እንዳመጸኛው ቤት አመጽ እንዳንነው እንዳናምጽ አከወረካኒ አሞተከተውንቀም አከወራም ከዛ በኋላ ይላል ካና ቦዴ አፍን ክፈተላል እምሰጥን ብላለው አፋንኬ በረጡ ዋንን ሲፍተን ነው ቃሉን ብላ ወገኖች ድብዋ ቀዩን ያ ነፍራተኮ ከእግዚአብሔር ሆኖ ነገር እንቀበል ባርኮት ሁልጊዜ ዋቀዩ ቡከት እበነት ፍረና ኃይል እንቀበል ሁምነን ፍረን ጌታ ኢየሱስ ለአዋራት ራሱ ሲናገር ወፍታን ከኢየሱስ ኃይልን እስክትቀበሉ ድረስ ላል ሁምና ኢትዮ ኢንፍራቲን ከኢየሩሳሌም ከተማ አትውጥዋለ ኢየሩሳሌም ከሳይን ባይና መጀመራ ኃይልን ተቀበሉዋለ ጀልቀባቲ ሁምና ፍዳጣ ኃይልን ንቀበል ሁምና ፍዳን ቃሉን ንብላ ድብዋ ቀዮንያን ተንኮለለለበትን የቃሉን ወተት ተመኙ ይላል አመኛይ ሰንቀምነ ድብዋ ቀዮ ኢሳ አንንተ ቃሉን ንብላ ድብዋ ቀዮንያን በመንፈስ ሁሉ ግዘ ንሞላ አፉረሳኔ ሮንደሪ ጉጣን በዛን ግዜ ካሸናፊዎች እንበልጣለን ጋፈሰና ወረሞን ዩኒጫለ ለምን ሺ ግዜ አመጽም ማለፍ ሲያቆም ሜቀለ እነማን እግዚአብሔር የወደደውን ያደርጋል ዋቀ ዮሐንስ የወደደውን ያደርጋል ዋንጃለ ተቆጣ በአለም ሳላችሁ መከራ አላችሁ አለ ኢየሱስ በየለፋራ ይሮጅርተን ረክና ከሳ ረክና ቀብዱጨ ነገር ግን አፍራሽ አለ አታ ማለ ዋንቲ ጉንጅራ በአለም ሳላችሁ መከራ አላችሁ ካለ በኋላ በየለፋራ ይሮጅርተን አይዟችሁ እኔ ዓለምን አሸንፋለሁ ይላል ጀባጣ በየለፋሞ ይረጀ ስለዚህ ክርስቶስን እንምሰል ካናፊስ ክርስቶስን የእግዚአብሔርን ድምጽ እንስማ ቢዋቀዩ ረገይ ስለዚህ ወገኖቼ በማንኛውም ስፍራው ተቀመጣችሁ እግዚአብሔር ሰዎች አትፍሩ አዎ ነሞተዋቀዩ ዱመጅስተን ካመጽኞች በዛ ተነሳ አትፍሩ ጀሎተ ባይነ ጀሎታን ይሶራት ለምን ሺ ግዘ ሺ አይሆኑም ኩማኩማ ከም ማርቲን ታኔ ለምን እልፍ ግዘ እልፍ አይሆኑም ማሊፍ ኩማኩማ ተማኒን ታኔ አትፍሯቸው ይሶራትና ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና ታው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ይቃለ መጣልን ቢንጎንን ፈይ እንዳንፈራ ነው አከን ሶዳኔዳ በተለያየ ሁኔታ ስጋት ውስጥ ያላችሁ ሰዎች አትፍሩ አለ ሶዳ ከረከራ ከሶርጀተን ሶዳሊና ከስጋታችሁ ልቅ እግዚአብሔር አጠገባችሁ አለ ሶዳ ከሰንሮዋ ቀዮት ሲምቡከጅራ ካመጽኞች ሰዎች ልቅ እግዚአብሔር አብሮነት አለ ናሞተ ጀሎ ተረዋ ቀው ሲንጅንጅራ አጥራችሁ እግዚአብሔር ነው ደላን ከሰዋ ቀዮዳ ቀበቅጥራችሁ እግዚአብሔር እየቀጠራችሁ ነው ደላሳቲን ዋቀሲን በእሳቱ ቁጥር እየቀጠራችሁ ነው ደላብዳን ስንጃረ በቅዱሳን መላእክቱ እየጠበቃችሁ ነው ገሞተ ቁልቁሎታን የእግዚአብሔር ህዝብ ጥበቃ ያለው ህዝብ ነው ነሞኒ ዋቀዮዳ ኤጉም ሰቀው እግዚአብሔር ምስ ሁሉ ግዜ ጥበቃለን ነሞኒ ዋቀዮሮንዱማ ኤ ካሸናፎችን በልጣለን ወረሞን ጫል መንፈስ ቅዱስ ይመራናል ወፍሪ ዋቀዮኑ ገገስ ክብር ለእግዚአብሔር ይሁን ዋቀዮት ብልፍናተው ይንንም ብለን ዛሬውን በዚህ እናጠናቀቃለን አከሰኔ ሳራ አስማረቲ ንጥሙራ በመጨረሻ ኢታችን ጸልያ በዛው እናጠናቀቃለን ክብር ለእግዚአብሔር ይሁን አምላካችን አባታችን ወዳጃችን ድራሻችን ቃሌ ከሰላላከ በጌታ በኢየሱስም ተባረክ ተመስገን ቃሊን ባርክልን ቅድስልን ጎፍታዋ ቃቴ ለፋ ሰገሌ ከኑ ፍርግቴ ሰገሌ ከነኑ ኤቢሲ ትሬኛፍ ነው ፈተው ኤባፍ ነው ፈተው አከ
mana warra didani ka anin ta'in je iskeli takka dubbatte mana warra didani ka an nama warra didani ka an baraka nake sakkan tanif dubbike akanyan dubbike ka agen dubbike ka nyata dubbike ka agan boloni ko maka Yesus Kristos in nu gargar isan gargar amen bendezi ndazi amasanya bet attun algesa uliti woy ndezi amasanya bet attun alkeleskel amasanyoch qali kamablat amasanya no qali ala mablat qali ala masmula ala masmat amasanyinnet no bageta ba Yesus Kristos sim amasanyinnetin kanya ka wagenochatin inditarge tsalliyalo amen amlakatin abbatatin ante masmat no amen miyawatta miyasarifante masmatro wontine magargaro sin agawda akase dagenyu nu gargar amen to bege dagawda bun hammachu asrattilo lakawsu asiyojje wollalud samni israel boji amani biye sandakun sanida sawasi dagawda banitefi rajir miyaskafte tedubatte dagawda ban digamani attitte deman biye sandakan biye babiloniti geffaman warra boje man gidduta e rajachi iskel akachita e sanat rajatur sanat dubatatur akkasani mon taina fe gachada tesayu bageta ba Yesus Kristosum batini qaqe geta amasanyoch gar maisamu gar qalin kama bota kamaisatu gar geta ba minyoni bagise unkan geta man fesqedus rasatin batini qaqe indinota indigaba inditradan tsalliyalo amen ወገኖች ባሉበት ቦታ መጽኞች ቢበዙም እንኳን በጥንቃቄ ቃሊን እየሰሙ እንደነሱ እንዳይሆኑ እንደነሱ አጥቱን አልከስቀሊ እንደ መጽኞች እንደ ተንኮለኞች እንዳይሆኑ በጌታ በኢየሱስ ወገኖች እንድትረዳቸው ጸልያለሁ አገልጋዮቹ እንድትረዳቸው ጸልያለሁ አሜን ማና ወረድ ደኒካ አኒ አከዛኒን ተይን ጀተስቀሊቲ ማና ወረድ ደኒካ አንጀቹን ወረስን አገኝ ወረሲፊ ነቦማምነ akkasana ta'urra obbolotako akkasana ta'urra nu eki amen wangon sin sodatu wangodan sin sodatu ke sato obbolotako eki amen barakana barama kana ke satti qulqullote undumtu sin kanto atamana ta amen wanta ama ba menyerra obbolotako eki amen alamana fagod yorra hammeny maqa Yesus Kristos sin barammeny tibayeteda barammeny ti ijafi ijot abeda maka gofta yesusin bara mana bara kanake satti kulkullota eki amen manake ke satti uga ke satti soda ke satti nu eki amen bazi ba amasanya amasanyinat ba bazabat kul ba bazabat cikkani ba bazabat zaman no ba geta ba yesus kristo antenin yefran antenin ba mafrati antenin geta egzaber hoy hulli gize qalin ba masimat indininor ወገኖች እንዲኖሩ በክርስቶስ ኢየሱስ አርዳቸው አሜን ይሄ ቃል ለበረከት ይሁንልን አሜን ወገኖች ይሄን የሰሙ በሙሉ በክርስቶስ ኢየሱስ ለበረከት ይሁንላችሁ አሜን ቃልን እንድንበላ ተናገርክ አፎቻችን በዚህ ዘመን ለቃል ብቻ የተከፈተ ይሁን አሜን ዓለም ሰይጣን ከመሰጣው አንተ የምትሰጣውን ቃል ለመስማትና ጌታ ለመቀበል ውስጣችን ላንተ ብቻ የተከፈተ ይሁን ለዓለም ለሰይጣን አይከፈት ያከራባዶና ማሰረዲያ የብዙዎችን ጆሮ ትኩረትን የሚስብ የዚህ ዓለም ክፋትና አመጽ ኢየሱስን ከቅዱሳን በሙሉ የራቀ ይሁን አሜን ቅዱሳንን ከልላቸው ከክፉ ሁሉ ጠብቃቸው አሜን ቆልቆሎተ እግ አመኘውን ዱማራ እግ ድብቄ ደጋውዳ ፍራቹ ጉረበነማ ጉረበነሜ ለጴበነሜ ድብቄ ቀበት ድብቄ ፍራቹ ደንደው ቆልቆሎተ በረከና ከየሰጅራን ዱማ ኦሚ አሜን ገለንል ፍንሲ ፈታ አሜን ተመስገን ከፍበል ጌታ መንፈስ ቅዱስ ቀሪ ዘመናችንን ተረከብ አሜን እኔን የሚጠላና በዚህ ላይ የሚቀና ክፉ መንፈስ የስቃ የቃሊ ጣላት በኢየሱስ ክርስቶስ ስም ስልጣን የግንጥና መንፈስ ሁሉ የተመታዩ የሚለበልፍ የሚናደፍ በኢየሱስ ስም ስልጣን በዚህ ዘመን የተለቀቀ የታሰረ ይሁን አሜን ቶርባን ቀባ ነማይዱ በረከነ ከሰገድ ኢፋሚ ከነማጉብ መቃጎፍታ ኢየሱስ ክርስቶስን ከንቀበ ሚያጣው አሜን አጃነከ ከሰ አራረከ ከሰ ጥቁልቁልታው እንዱማ ጎልክ አሜን ባጸጋ በልዩ ጌታ እግዚአብሔር አምላኬ ሆይ ክብር ቅዱሳንን ከልሌ ከክፉ ሁሉ ጠብቃቸው አሜን ቀሪ ዘመናችንን ተረከብ አሜን አባበረከኛ ፍራክ መቃ ኢየሱስ ክርስቶስ በጌታ ስም አሜን አባረኮ እብሆማ
ያምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋካ ከኛ ካን ይባል ባርኮት እንጨርሳለን። ኤባን ጥሙር የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ሲያድ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጅ የሐዋርያት በረከት ኤቢ የጌታ ኢየሱስ ክርስቶስ በረከት ኤቢ ኮፍታ የመንፈስ ቅዱስ በረከት ኤቢ ፈርቁልቁሉ ከናንተና ከመላለም ቅዱሳን ጋር ይሁን። ስኔት ቅርቁሎ ተውንድ ማዱ ካለ እግዚአብሔር ጠብቀን እግዚአብሔር ፍቱን ወደኛ ይመልስ። ዋቀዩን ዋየጉ ፍለሳን ፈራ ሰላሙን ምስጠን ይራራልን ራስን ፈላፍ አምላካችን እግዚአብሔር እንደምባል ላይ ሳተኖ ከፊት ለፊታችን ይወጣ። ዋቅን ከኛ አከ አብደ ጠቤት ፍል ድረከኛ አባ በአብ ካባት በወልድ ካይልማት በመንፈስ ቅዱስ ካፈቁልቁል አንድ አምላክ ዋቅቶኩ ከዘላለም እስከ ዘላለም ድረስ በረሃም አብራ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሰጀደመይ እግዚአብሔር በፈቅ ብንኖር ዋቀዩ ይጀር ይጀራን ሌላ ጊዜ በሌላ መልእክት እስከምንገለጥ ድረስ ውያብራ አንካ እርጋብራ ወለብ የእግዚአብሔር ጸጋ ይብዛላችሁ ይያል አያኔ ዋቀዩ ሲባየት ሻሎም ብለን እንሰናበታችኋለን ነጋራን ሲንጀነስ ይገከስና